እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። በመስተንግዶአችሁ በጣም ደስ ተሰኝተናል። ጌታ የተባረከ ይሁን። ዛሬ ደግሞ እግዚአብሔር ይናገረናል። አምናለሁ እግዚአብሔር ይናገረናል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 3 ወደ መጨረሻው አካባቢ ምን ይላል? እግዚአብሔር በእግዚአብሔር ቃል ለሳሙኤል በሴሎ ይናገረው ነበር። አሜን። እግዚአብሔር በእግዚአብሔር ቃል ለሳሙኤል በሴሎ ይናገረው ነበር። አሁን ሴሎ ስላልሆነ ሳሙኤል ስላልሆነ ግድ የለም። እግዚአብሔር በእግዚአብሔር ቃል በሞንትሪያል አንተን ይናገራል ትሉልኛላችሁ። ክብር ለኢየሱስ ይሁን። ምክንያቱም አሁን እግዚአብሔር ይናገረናል። ክብር ለኢየሱስ ይሁን። እግዚአብሔር አሁን ይናገረናል። እግዚአብሔር ደግሞ ሰውን የሚናገረው በቃሉ በመንፈሱ ስለሆነ በዚህ ምሽት እግዚአብሔር ይናገረናል። እግዚአብሔር ደግሞ ተናገረን ማለት ምን ማለት ነው? ፈውስ መጣልን ማለት ነው። ምሪት መጣልን ማለት ነው። ያቅጣጫ ለውጥ መጣልን ማለት ነው። ስለዚህ እግዚአብሔር ዛሬ ይናገረናል። እግዚአብሔር ዛሬ ይናገረናል። ምክንያቱም እግዚአብሔር ታማኝ አምላክ ስለሆነ በስሙ ተሰባስበናልና እግዚአብሔር ስለ ስሙ እግዚአብሔርም ደግሞ እኔና እናንተ ልጆቹ ስለሆነ እግዚአብሔር መልካምነቱን ዛሬ በዚህ ጉባኤ ላይ ያንጠባጥባል፣ እንደ ዝናብ ያፈሳል። ክብር ለኢየሱስ ይሁን። ሁላችንም ተነስተን እንጸልያለን። ሃሌሉያ። ክብር ላንተ ይሁን ኢየሱስ። ሃሌሉያ። ስም ብሩክ ይሁን ለዘላለም። ሃሌሉያ። ክብር ላንተ ይሁን የዘላለም አምላክ። አሜን። ሃሌሉያ። እግዚአብሔር ሆይ ና ተናገረ። የእግዚአብሔር አምላክ የሚናገር አምላክ ስለሆነ የዘላለም አምላክ እግዚአብሔር ሆይ በኃይሉ በስልጣኑ በዚህ ጉባኤ ላይ በመንፈሱ ዛሬ የሚሰራው ስራ ስላለ እግዚአብሔር የተባረከ ይሁን። እግዚአብሔር በቃሉ ሲመጣ የሰውን ህይወት ይለውጣል፣ አቅጣጫን ያሳያል፣ የወደቀውን ያነሳል፣ ኃይልና ጉልበትን ይሰጣል። ስለዚህ እንጸልያለን። እግዚአብሔር አምላክ ሆይ አንተ መልካምነት ግን በዚህ ጉባኤ ግለጥ። አምላክና መድኃኒት የሆንከው የናዝሬቱ ኢየሱስ በእኔና በወገኖች ና እያልን እንጸልያለን። እግዚአብሔር በቃልህ የዘላለም አባት በእህቴ እለፍ፣ በወንድሜ እለፍ። የታመመ ይፈወስ፣ ያዘነ ይጽናና፣ የወደቀ ይነሳ። አቤቱ በመንፈስህ እለፍ እያልን እንጸልያለን። እግዚአብሔርም መልካም ነገርን ያደርጋል፣ የሚያስደንቅ ነገርን ያደርጋል። እህቴ የሚያስደንቅ ነገር ያደርጋል። ሃሌሉያ። ስም ብሩክ ይሁን ለዘላለም። ኢየሱስ አንተ ጌታ ነህ። ሃሌሉያ ሃሌሉያ ሃሌሉያ። የምታሰፋ አምላክ እግዚአብሔር ሆይ ሃሌሉያ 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 ሃሌሉያ። እንጸልያለን የጌታ መንፈስ አሜን በዚህ ጉባኤ ላይ አሜን። ሃሌሉያ። ስቴቢሊቲ መስፋፋትን አደርጋለሁ ይለኛል። እንጸልያ። በጓዳ መስፋፋት ይሆናል፣ በቤት መስፋፋት ይሆናል፣ በጉባኤ መስፋፋት ይሆናል፣ በአገልግሎት ዘርፍ መስፋፋት ይሆናል። ክብር ላንተ ይሁን ኢየሱስ። ምስጋና ላንተ ይሁን ኢየሱስ። በጌታ በኢየሱስ ስም እኔ እጸልያለሁ። የጨለማ ሰራሮችን ሁሉ እግዚአብሔር ሆይ እኔ አነሳለሁ፣ በጌታ በኢየሱስ ስም አነሳለሁ። የፋርስ አገዛዝ በአየሩ ላይ ያሉትን ሁሉ አወርዳለሁ፣ በተሰጠኝ ስልጣን አወርዳለሁ። በተሰጠን ስልጣን እናወርዳለን። በመስፋፋት ላይ የሚቆሙ መናፍስቶች የወደቁ ይሁኑ፣ በኢየሱስ ስም የወደቁ ይሁኑ። በእግዚአብሔር ሕዝብ መንገድ ላይ የምትቆሙ እናንተ አማሌቃውያን በኢየሱስ ስም ገለል በሉ። ሃሌሉያ። እጆቻችንን ዘርግተን ክብር ለጌታ እየሰጠን የጠላት ስራ ስለወደቀ ክብር ለምስጋና ለንጉሱ እናመጣለን። እልልታና ጭብጨባ ለንጉሱ ይሁንላት። ሃሌሉያ ሃሌሉያ። ክብር ለአንተ ይሁን ኢየሱስ። የሰላም አምላክ የሰላም አምላክ፣ ሰይጣንን ፈጥነ ከእግራችን በታች ስለቀጠቀጥከው ስላዋረድከው ክብር ምስጋና ላንተ ይሁን። ክብር ምስጋና ላንተ ይሁን። ፈጥነ ስላዋረድከው ከእግራችን በታች ስለወደቀ ክብር ላንተ ይሁን። ሰይጣን እንደ መብረቅ ከላይ ሲወድቅ አየሁ እንደተባለ እባብና ጊንጡን እንረግጥ ዘንድ ይህ ስልጣን ስለተሰጠን ክብር ምስጋና ላንተ ለንጉሥ ይሁን። ክብር ምስጋና ላንተ ለንጉሥ ይሁን። ምስጋና የሚገባውን አምላኬን እባርካለሁ፣ በጠላቶቼም አምልጫለሁ። ክብር ለአንተ ለንጉሥ ይሁን። ስም ብሩክ ይሁን ለዘላለም። በመንፈስ መንፈስ ቅዱስ ሆይ ተናገረን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለአንተ ይሁን። ጌታ ይባርካችሁ። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ይናገረናል። ጌታ የተባረከ ይሁን። በልቤ እንዲያው በቅርብ ሪሰንትሊ
የሰበኩትን ስብከት መስበክ ለሰባቸውን ቀለል ይላል በያስብ አስባለሁ ግን የጌታ መንፈስ ወደዛ አይደለም የሚወሰደኝ በቅርቡ እንደውም የሰበኩት ቤተክርስቲያን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ የሚል ነበርና ግን በውስጤ አይ ቲንክ ይሄ ድል ሲሰጥ እግዚአብሔር ለጉባኤም ደግሞ የሚያስፈልግ ነው ብዬ አምናለሁ ውስጤ ማላ አይደለ በመንፈሴ የተጫነ ሐሳብ ስለሆነ እግዚአብሔር ዛሬ እዚህ ላለነው ሁሉ ይናገረናል እግዚአብሔር የተባረከውን ርስ የዛሬ አብረን የምናየው እግዚአብሔር ቃል በጣም ይፈውሰናል ይጠግነናል ያነሳናል በርግጠኝነት ነው የምናገር ምክንያቱም ቃሉ ከመጣ እንዲያውም የብሩ ትርጉም እንደነው ስለሰው ቃል መጣለት ማለት እግዚአብሔር ወክ ያረገ ሊትራሊ እንደመጣለት ነው ማለት ነው እግዚአብሔር የተባረከውን አሜን ስለዚህ ዛሬ እግዚአብሔር ቃል ለኔና ለእናንተ ልኳል ስለዚህ ርስ የምንድነው እግዚአብሔር ይረሳ ዘንድ ሰው አይደለም ነው ዛሬ ተረሱ ነገሮች ሁሉ አሜን ክብር ለኢየሱስን ብድግ ብድግ ይላሉ አሜን ብዙ የወጣችሁ የገባችሁ ለዘመናት በተለያየ ቦታ የተቀመጣችሁ በስራ ቦታ ሊሆን ይችላል ብዙ ነገር አለ አይደለ እንደው አለ አይደለ እንደሚገባው አልመጣልኝም አልሆነልኝም የምትሉ እግዚአብሔር አምላክ ዛሬ ለእናንተ ቃል አላችሁ ለአገልጋዮችም ቃል አለ እግዚአብሔር በዘመናት ስትወጡ ስትገቡ ነበር እግዚአብሔር ይረሳዘን ሰው አይደለም እስቲ ከጎናችሁ ያለውን እግዚአብሔር ይረሳዘን ሰው አይደለም በሉት ክብር ለኢየሱስ ይሁን አሜን በዚህ አረፍተ ነገር ብቻ በርሱ ላይ ብቻ ምን ሚል ነገር አለ እግዚአብሔር አይረሳም ሰው ይረሳል ሚል ሐሳብ ቁጭ ብሎ ተቀምጧል ማለት ነው እግዚአብሔር ይረሳዘን ሰው አይደለም ዛሬ እግዚአብሔር የሚሰራው ሥራ አለ ብድግ ብላችሁ ለእግዚአብሔር ክብር የምትቆሙበት ታይም ነው ብዬ አምናለሁ ይሄንን ቃል በእምነት እናገራለሁ ምክንያቱም የእግዚአብሔር ቃል ሲናገር ጳውሎስ ምንድነው የሚለው አመንኩ ስለዚህ ምን አደረኩ ነው የሚለው ተናገርኩ ይላል ዳዊት የተናገረው ነው እኛም ያው የዳዊት ያ መንፈስ ስላለን እናምናለን እንናገራለን እግዚአብሔር የተባረከ ይሁን አሜን የሚል ሰው ይወስደዋል አሜን ይጠቀምበታል በጓዳው ይሰራል በአገልግሎቱ ይሰራል በቤቱ ይሰራል በኑሮው ይሰራል ክብር ለንጉስ ይሁን አሜን ያለ የወሰደ ሰው ክብር ለጌታ ያምጣ ክብር ለኢየሱስ ይሁን ሃሌሉያ አሜን መጽሐፍ ሲናገር የእግዚአብሔር ቃል ሲናገር እግዚአብሔር የሚረሳ አምላክ አይደለም አንዳንድ ጊዜ ምንናገረው ቃላቶች አሉ እግዚአብሔር ኃጢያትንም ረስቷል ምንልበት ጊዜ አለ በእግዚአብሔር ቃል አብረን እናያለን ማለት ነው እግዚአብሔር አውቆ በመረት በቸርነቱ ተወው ነው የሚባለው እንጂ መጽሐፍ ቅዱስ ላይ እግዚአብሔር ረስተው አይባል እግዚአብሔር የተባረከው ስለዚህ ሶስት ሐሳቦች እንደው ምንይዘው በጣም ቀለል ባለ አለ ሲምፕል በሆነ ነገር እንዳይጠፋችሁ በሚል ሲስተም ውስጥ እንይዛለን የመጀመሪያው እግዚአብሔር ይረሳዘን ሰው አይደለም ሁለተኛው ሰው በሁለት ገጽታ ነው እናየው ሰው ይረሳል ይረሳልም አብራራለሁ ግሪክኛ አይደለም ሰው ይረሳል እስቲ ረስቶ የሚያቅሰው አይ ቲንክ እንተሎ ከመብራራት እዚህ አዎ ተረስቶ የሚያቅሰው ረስታቸው ታቀም እንዴ ጉዳ ወጣለሁ አንዳንድ ሰዎች እንኮ ቀጠሮ ሳትቀሩ ቀርታቸው ረስቸው ነው ምትሉ ማለት ነው ያላችሁ እየሰማችሁ ነው ስለ እግዚአብሔር አይረሳም ሁለተኛው ሐሳብ ሰው ይረሳል ይረሳልም ስለዚህ ሶስተኛው ሐሳብ በጣም ጥሩ ነው የሚያዝልን የእግዚአብሔር አለመርሳት እና የሰው መርሳት ሲገናኙ የሚሆነው ውጤት ነው ምንማረው በቃ ባጭሩ የእግዚአብሔር አለመርሳት እና የሰው መርሳት ሲገናኙ የሚሆን ታምር አለ የሚሆን ነገር አለ ክብር ለኢየሱስ ይሁን ስለዚህ መጽሐፍ ቅዱስ እግዚአብሔር እንደማይረሳ በጣም ብዙ ቦታ ላይ መናገር ይችላል ዕብራውያን ምዕራፍ 6 ላይ ቁጥር 10 ላይ በጣም የምታውቁት ክፍል ላይ ዳችሁ ስታነቡ ለቅዱሳን ስላገለገላችሁ አስቀድሞ ስላገለገላችሁ አሁንም ስለምታገለግሉ ወደፊትም ስለምታገለግሉ ያደረጋችሁትን ነገር መልካም ሥራ ሁሉ ይረሳ ዘንድ እግዚአብሔር አመጸኛ አምላክ አይደለም ምን ማለት ነው እግዚአብሔር መልካም ነገር አይደለም ምንም ይሁን ምን ያስታውሳል የሚባል ጥያቄ አይደለም ምን ማለት ነው እግዚአብሔር ይረሳ ዘንድ ማንነቱ አይደለም ማለት አመጻ የሚለው ሰው ከተሰራበት ውጭ የሚደረጉ አክቲቪቲዎች ሁሉ አመጻ ነው የእግዚአብሔር ማንነት አይደለም መርሳት የእግዚአብሔር ማንነት ሆኖ አያቅም መጽሐፍ ቅዱስ እንዲህ በግልጽ ነው የሚነግረን አይደለም ቅዱሳንን ስላገለገላችሁት እንዲህ መልካም ነገር ቀርቶ እግዚአብሔር በሱ ማንነት ውስጥ መርሳት የሚባል ነገር የለም ለምን እንደውም አንዳንድ ጊዜ ምንድነው ኃጢያታችንን እግዚአብሔር ረስቶልናል አያስታውሰው ኖ መጽሐፍ ቅዱስ የሚነግረን ረሳው ሳይሆን ተወው ነው የሚለው
ተው ነው የሚለው መርሳት እና መተው ሁለት በጣም ልዩነት አለው። ሮሜ ምዕራፍ 3 ቁጥር 25 ላይ ወተነናል በእግዚአብሔር ቃል በጣም ግልጽ ስለሚያደርገው ማለት ነው። የጌታ ስም ብሩክ ይሁን ለዘላለም። ዛሬ በህይወታችን የሚነኩ ነገሮች አሉ፣ ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር በቃሉ ሲመጣ ነገርን ሊሰራ ስለሆነ ማለት ነው። የጌታ ስም ብሩክ ይሁን። ሮሜ ምዕራፍ 3 ቁጥር 25 ላይ ሁላችንም አውጥተን እናነባለን። እግዚአብሔርን ቃል እናወጣና እናነባለን። አይፎናችሁንም ግለጡ፣ ያው ባይገለጥም በተኑን ተክተክ አርጋ ነካ ነካ አርጋችሁ። ሮሜ ምዕራፍ 3 ቁጥር 25 ላይ ብዙ ቃል ማውጣት እንችላለን፣ ከግን ከጊዜ አንጻር ግን ሐሳቡና ኮንሴፕቱን ነው የምንይዘው። ምዕራፍ 3 ቁጥር 25 ላይ በጌታ ስም አነባዋለን። እሺ ከላይ ጀምራችሁ ታነ በጣም ደስ ይላል። በደሙ የሆነ ስርየት በእምነት የሆነ ይያለ ይሄድና ምንድነው የሚለው? ከቁጥር 22 ጀምሮ አነባለሁ። የእግዚአብሔር ጽድቅ ነው ይላል፣ ልዩነት የለምና ሁሉ አጥያትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው በዛነት በኩል እንዲያው በጸጋው ይጽድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ። መጽሐፍ ቅዱሳችሁን ስታነቡ እግዚአብሔር ተው በምሕረቱ ይለናል። መዝሙር 32 ላይ ዳቸው አውታችሁ ስታነቡ ኃጢአቱን ያልተ ምንድን ነው ያለ? እግዚአብሔር ኃጢአቱን ያልቆጠረበት። እየሰማችሁ ነው? መዝሙረ ዳዊት ምዕራፍ 32 ሄደን እናንብ። የረሳለት አይደለም የሚለው፣ እንደ ኃጢአት ያልተቆጠረለት ምሕረት ያደረገለት ሰው የተባረከ ነው ይላል 32 ላይ መዝሙር። ምክንያቱም ይህንን ሐሳብ ማስረገጥ አለብን። እግዚአብሔር ይረሳ ዘንድ ሰው አይደለም። እግዚአብሔር የመርሳት ማንነት የለውም፣ ሰው ግን አለው። ቶሎ እመጣለሁ። መዝሙር 32 ላይ ቶሎ እናወጣና እናነባለን። ምክንያቱም የእግዚአብሔር ቃል በጣም አስረግጦ ያስጨብጠው ነገር ስላለ ማለት ነው። በጌታ ስም አነባለሁ። ምታውቁት መተላለፉ የቀረችለት መተላለፉ የተረሳችለት አይደለም። እግዚአብሔር ይቅር አለን ተወልን ረሳልን አይደለም የሚለው። መርሳትና መተው በጣም የተለያየ ሐሳብ ነው ያለው ማለት። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው፣ እግዚአብሔር በደልን የማይቆጥርበት ነው የሚለን። መጽሐፉ የሚነግረን ይሄንን ነው። ይሄንን ካልኩ እግዚአብሔር ፍጹም አይረሳም ከሆነ ሰው ግን በጣም ይረሳል። ሰው በጣም ነው የሚረሳው፣ በጣም ነው የሚረሳው። አይ ሰው ስንቶች ረሱን የሚል ሐሳብ የሆነ ነገር ባነሳ ብዙ ሰው የተረሳ ሰው ብዙ ጅል ያወጣ ይችላል። ይሄ ደግሞ ልላችሁ የፈለኩት ዛሬ መርሳታችሁ ለመልካም ነው፣ መረሳታችሁ ለመልካም ነው። የእግዚአብሔር አለ መርሳትና የሰው መርሳት ሲገናኝ የሚሆነውን ታምር ዛሬ አሳያችኋለሁ። እግዚአብሔር አምላክ በዚህ ቃል ይፈውሰናል፣ ይጠግነናል፣ ያቆመናል። አሜን አሜን አሜን። ክብር ለኢየሱስ። ይሄ ይሆናል፣ ሰው ይረሳል። ቶሎ ቶሎ ብዬ ጥቅሶችን ልስጣችሁ፣ ምክንያቱም ከጊዜ አንጻር ሐሳቦችን ላይ ነው ፎከስ ማድረገው ማለት ነው። እግዚአብሔር ቃል ኪዳኑን አይረሳም ይላል፣ ሰው ግን ቃል ኪዳን አፈረሰ ይለናል። እግዚአብሔር አይረሳም ነው መጽሐፍ ቅዱሳችን የሚለን ማለት ነው። ኢሳይያስ ምዕራፍ 48 ላይ የእግዚአብሔር ቃል 49 ላይ የእግዚአብሔር ቃል እንደሚነግረን ታስታውሳላችሁ አይደለ? እስራኤል ተረሳሁ ስትል፣ በማን በእግዚአብሔር ተረስቻለሁ ስትል፣ እግዚአብሔር ብቅ ብሎ ያጽናናት ምንድን ነው? እግዚአብሔር ምንድን ነው ያላት? ስለ እናቶች አመጣና እናት የወለደችው ልጅ ልትረሳ አትችልም። ፕሮባቢሊቲው በጣም ሌስ ነው፣ ነገር ግን ልትረሳ ትችላለች፣ ሰው ስለሆነሽ ማለት ነው። እግዚአብሔር አምላክሽ ግን አይረሳሽም ይላል መጽሐፍ ቅዱስ። እግዚአብሔር አይረሳህም። በየትኛውም ቦታ ባለበት እግዚአብሔር ይመለከታል። በእግዚአብሔር ዘንድ መርሳት የሚባል ነገር የለም። ከዛ ቦታ ላይ እናት ልጆቿን ልትረሳ ትችል ይሆናል፣ እግዚአብሔር ግን አይረሳሽም። እንደውም ለማረጋገጫ በእጄ መዳፍ ተቀርጸሻል ይላል። ክብር ለኢየሱስ ይሁን። እንደው እግዚአብሔር እንደማይረሳ በእጁ መዳፍ ቀርጾናል፣ እስቲ በለው ከጎናችሁ ይላል። ምክንያቱም እግዚአብሔር የሚረሳ አምላክ አይደለም። ሰው ሊረሳ ይችላል። ዛሬ የሰውን መርሳት ሰው ስለረሳችሁ ደስ እንዲላችሁ ዛሬ ላሳስባችሁ ፈልጋለሁ። የእግዚአብሔር አለመርሳትና የሰው መርሳት ሲጋጭ ሲገናኝ ሚሆን ነገር ስላለ ማለት ነው። የጌታ ስም ብሩክ ይሁን ለዘላለም። ሰው ይረሳል። አንድ ሸምግል ያሉ ሰውዬ ተለቅ ያለ ሰውዬ ማለት ነው። እና ዶክተራቸው ሄደው ዶክተራቸው ቼክ ሲያደርግና ውጤቱን ሲነግራቸው መጣና ዶክተሩ አይ ሃቭ ባድ ኒውስ ኤንድ ጉድ ኒውስ አላቸው። እና የትኛውን ላስቀድም ባድ ኒውስ ኦር ጉድ ኒውስ አላቸው። ከዛ ሰውዬው ያሉት ምንድነው
ከሆነ አይቀር እናንተ ምረጡ ብትባሉ የትኛው ነው ምትመርጡ? እንደ ኢንዲፔንደንስ እንደ ሁኔታው ማለት ነው። እንደ ሰው ሰው ይለያያል ማለት ነው። ሰውየው ግን የመረጡት ምን ነው? ባድ ኒውስ መጀመሪያ ቅደም አሉ። ለማንኛውም ለክፉም ለደጉም አሉ። ከዛ በኋላ ሰው ዶክተር ምን አላቸው? የካንሰር በሽታ አለብህ። ያለህ እድሜ ልትኖር የምትችለው 2 ዓመት ብቻ ነው። አላ ሰውየው ተናደደና ከዚህ በኋላ ምን ጉድ ኒውስ ሊኖር ይችላል አለ ሰውየው። ጌታማጅ ምን ጉድ ኒውስ ሊኖር ይችላል? ምንም አይደለ እንዴ? ለማንኛውም ንገረኝ ምን ጉድ ኒውስ ሊኖር ይችላል? ጉድ ኒውስ ደግሞ ምን መሰለህ አሉት፣ በቅርቡ አሁን የጀማመረህ አልዛይመር የሚባል በሽታ ጀማምሮሃል። ስለዚህ በቀላሉ የካንሰሩ በሽታ እንዳለብህም ይጠፋል ማለት ነው አሉት። እና ወዲያው እንደዛ እያለ እያወራቸው አይ አልዛይመር ማመን አለው ቀላል አይደል እያለ ሰውየው ተዝናንቶ ወጣ ማለት ነው። እየሰማች ነው? የአእምሮ ይሄ አልዛይመር የሚባል በሽታ የሰዎችን የኢንተሌክቹዋል የነበራቸውን እውቀት ሁሉ አንዴ እንዳልነበረ ድሊት የሚያደርግ ማለት ነው። እየሰማች ነው? ሰው የሰው መርሳት ላሳያችሁ ፈልጌ ሳይሆን ሰው በጤናማነቱ ስማርት ነኝ በሚል ሁኔታ ላይ ሆኖ እንኳን ይረሳል፣ እንኳን እንደዚህ አይነት በሽታ ማለት ነው። ከዛ በኋላ ሰውየው ደስ ብሏቸው መጀመሪያ ከፍቷቸው የነበረ ደስ እያላቸው ሄዱ ማለት ነው። መርሳት ብዙ ጊዜ ለሰዎች ጥቅም አለው። ብዙ ሰዎች የሚቸገሩት ከሰው ከተጣላው ሰው ጋር አረሳ ብለው ነው። እየሰማች ነው? መርሳት ብዙ አድቫንቴጅ አለ፣ መረሳትም ብዙ አድቫንቴጅ አለ። በደንብ አድርጌ ነው የምነግራችሁ ዛሬ። ይህ ሲሆን እናንተ ምን ትሆናላችሁ መሰላችሁ? ነገርን ከሰው ጋር ሳይሆን ነገርን ከእግዚአብሔር ጋር ታገናኙታላችሁ። በምታልፉበት የህይወት ጎዳና ላይ ምንም አይደለም፣ በመፍሪያ ቤት እንኳን ብዙ አመሰርቸት የተረሳ ቢመስል ነገሩን ከእግዚአብሔር ጋር ታገናኘዋለህ። የእግዚአብሔር ስም ብሩክ ይሁን ለዘላለም። ወደ ነጥብ እመጣለሁ። ሁለቱ ሲገናኙ የሚሆኑትን ከጊዜ አንጻር ማለት ሁለቱ ሲሆኑ የሚገናኙትን ነገር ላሳያችሁ። አንደኛ ሰው እናንተን ሲረሳችሁ ወይም እናንተ ስትረሱ የእግዚአብሔር አለመርሳት እንዲሁ ሁል ጊዜ ዘወትር በቤታችን በጓዳችን ስላለ አንደኛ ውጤቱ ይበዛ ዘንድ ሰው ረስቶታል። አሜን። ምክንያቱም ፕሮሰስ ላይ ስለሆነ የተረሳው ነገሩ የእናንተ ነገር ውጤቱ ይበዛ ዘንድ ፍሬያማ ትሆኑ ዘንድ። ልክ አንዳንድ ጊዜ እኮ በጣም የሚያንገበግበን እንደታለ ዳቦ ህቶቻችሁ ታውቃላችሁ። ዳቦ ከእንትን ውስጥ ከስቶቭ ውስጥ ከቱና ቶሎ ማውጣት ነው የምትፈልጉት፣ ግን አይሆንም። ጥሩ ዳቦ የሚሆነው ምን መሆን አለበት? መቆየት አለበት። እስቲ መቆየት አለበት በሉ። እስቲ መቆየት አለበት። ባይሆን በጣም ረስታችሁት እንዳያር ነው እንጂ አረሮ የሆነ ዳቦ እንዳይወጣ ነው እንጂ መቆየት አለበት። ብዙ ነገር አድርገ ነው ቶሎ አልመለስ ሲል ሰው አላስተጋባ ሲል ብዙ ጊዜ ይሰማናል። ነገር ግን የሰማይ አምላክ እግዚአብሔር ስለማይረሳ እግዚአብሔር የተባረከ ይሁን፣ አንዱ ቢረሳ እንኳ በአንዱ አስታውሶ ነገርህን በጊዜው ፍሬያማ ያደርገዋል። ነገሮች ይበዙ ዘንድ አንዳንድ ሰዎች ረስተውታል። እግዚአብሔር የተባረከ ይሁን። አሜን። የተረሳው ይበዛ ዘንድ ነገሬ ነው በሉ ከጎናችሁ ያለውን። አሜን። አረ አሜን አሜን። ይበዛ ዘንድ ነው። ሁለተኛው ለህልምህ ማስፈጸሚያ ይሆን ዘንድ ነገር ተረስቷል በሉ ከጎናችሁ ያለውን። ለህልምህ ለድሪምህ ለራእይ ማስፈጸሚያ ይሆን ዘንድ ነገር ተረስቷል። አረ አሜን አሜን አሜን። አው ነገሩ የተረሳ በመስሪያ ቤት እድገት ያላገኘው የፋይናል ዴስቲኔሽን ሊያሟላ ነገር ተረስቷል። ክብር ለኢየሱስ ይሁን። አናን ጊዜ መስሪያ ቤት የሚሆን ቶሎ ቶሎ ነገሩ ቢመጣልን እኮ የሁለት ብር እንትን የሁለት ዶላር ሬዝ ሊሆን ይችላል፣ ግን ዝም ብሎ ይረሳል። there is time። እኔ አንዳንድ ጊዜ በጣም ይገርመኛል። ከፓስተር ዳንኤል ጋር እና ከአንድ ቤተክርስቲያን መሪ ጋር እንነጋገር ነበርና በጣም የሚገርመው ነገር ቸርች የዲያስፖራው ቸርች አንድ ነገር ማረግ አለብን ይያልን ጫውት ነበርና ለረጅም ጊዜ ቸርች ውስጥ ሲጀመር ጀምረው የኖሩ በታማኝነት የኖሩ አለ አይደል፣ አንዳንድ ጊዜ ሳያገለግሉ ዝም ብለው በቃ አለ አይደል፣ እንደው ዝም ብለው አለ አይደል እንደ ቤንች ማለት የኖሩ ሰዎች እንዴት የተባረኩ ናቸው። አይገየም ፕሬዘንሳቸው ለውጥ አምጥቷል ማለት ነው። አንዳንዶች እኮ እንደ ፈንጣ እየተሽከረከሩ ነው በቃ አይደለ 5 ፓፓፓፓ በቃ። አንዳንድ ጊዜ እኮ ምመን ነው የምትሉት ምን እንደሚባል አላቅም። ከቦታ ቦታ የሚሽከረከሩ ምንድን ነው የሚባሉት? ፓስተር ማይክ ብትነግር እንደዛ አንደኛው ምን እንደሚባሉት የሚገርም ነገር ነው እኮ። በጣም የሚገርም ነገር እኮ ነው። እነዚህ ሰዎች ያላቸው ሪዋርድ እኮ በጣም የሚገርም ነገር ነው እኮ። ምክንያቱም መጽሐፍ ቅዱሳዊ የሆነው እኮ እንዲሁ ዝም ብለን ፍሪደም ነጻነት ነው ሰው ከፈለገው ይሄድ ይባላል እንጂ በቸርች ማለት እኮ አካል ናት ቤት ናት ሰው በየቦታው ሄድ ብለን እኔ ልጆች አሉኝ እንዴ የፈለገውን ያህል ቢቆጡ ሌላ ቤት ሌላ አባት ቤት አባት ይሆናል ብለው ሪኩዌስት አድርገው አያውቁ
አካል ያንድ አጥሚያ ቤተክርስቲያን እኮ አንድ ቤተሰብ ማለት ልላቸው የፈለኩት ምንድነው በታማኝነት ዝም ብለው በቃ አላለ ባገለግሉ በተቆጭላሉ እግዚአብሔር የተባረከውን ብለው በቃ ጸልየው ይሄዳሉ ማለት ነው። እኔ እነሱ እንደው ምንና ፓስተር ዳንኤል እነዚህን ሰዎች ሪኮግናይዝ ማድረግ አለብን አንስተን በቃ አይደለም መባረክ አለብን ብለን سنናስብ ነበር ማለት እስቲ እዚህ ቸርች ሲጀምር ጀምሮ የነበራችሁ ሲጃጃችሁን አውጡ አይዛችሁ ሲጀምር ጀምሮ ማለት ምንም ችግር የለውም እኮ 15 አመት በላይ ያረጋችሁ ሲጃጃችሁን አውጡ ጌታ ይባርካችሁ እስቲ ጌታ ይባርካችሁ በሏችሁ ምክንያቱም አንዳንድ ጊዜ አንዳንድ ሰው ምን ይላል ማለት ነው እዚህ ቤተክርስቲያን ቆይቼ ምንም የሆንኩት ነገር የለም ምንም ያደረኩት ነገር ምንም ልትሆን አትችልም እዛም ብትሄድ ምን ልትሆን ነው ከንፋታ ወጣም አንዳንድ እኮ ዝም ብሎ ነው የሚናገረው ነው ለሞራ ብራዘር ያለበት ቦታ ላይ ማደግ ትችላለህ ልትሆን ያልከውን መሆን ትችላለህ እግዚአብሔር ተባረከ ይሁን መሽከርከር እንደው መድከም ነው እኔ አንዳንድ ጊዜ ቦታ የሚሄዱትን ሰዎች ሆምለስ ብያለሁ ሆምለስ እኮ ማለት ነው ምንም ማደር የለላችሁ ልላችሁ የፈለኩት ምንድነው አንድ ቦታ ላይ የተረሳን ሲመስለን እግዚአብሔር አምላክን ጊዜው ሲደርስ የሚያደርገው ነገር አለ። ዮሴፍን ተመልከቱ። ዮሴፍ የተረሳ ሰው ነው። የተገፋ ሰው ብቻ ሳይሆን የተረሳም ሰው ነው። ግን በጣም ደስ የሚለው ግን የተረሳበት ምክንያቱ የመጨረሻው ሊሆን የተገባው ላይ ወሰደው። ክብር ለኢየሱስ ይሁን አሜን። እስቲ የተረሳበት ምክንያት መጨረሻ ላይ ይወስዳል በሉት። እግዚአብሔር የተባረከ ይሁን። መጨረሻ ላይ ይወስዳል። ይሄው አንድ ነገር አድርገሽ አልተደረገልኝም ምንም ርኮረስኝ የምትይ ዝም ብለሽ ዛሬ ረጋ በይና እግዚአብሔር የተባረከውን ዝም ብሎ ይቆይ እስቲ ይቆይ በሉት እግዚአብሔር የተባረከውን አለ ታይም አለው በከበሬታ የሚመጣበት ታይም አለው እንዴ ዝም ብለ ጎስጉሰ ዝም ብለ የሆነ አይጣልል ምክንያቱም የከበረ ነገር አለው ብዙ ሰዎች ካደረጉ በኋላ ምንም እንኳን አላረገልኝ ዝም በል እዛው የሚያፈራው ፍሬ አለ እግዚአብሔር ተባረከ። ዮሴፍ ገባ። እኔ በጣም ደስ ይለኛል። የመጨረሻ ቦታው ጋር የወሰደው የትኛው እንደ ታቃላችሁ መረሳቱን። እኔ ይቅርታ አድርጉልኝና ምክንያቱም እግዚአብሔር ያለ ጊዜው አይሰራ። ወዲያውኑ አንድ ሰው አለ ባክ ይደረግለት ምናምን ቢባል ንጉሱ ራሱ የሚሰጠው መልስ ሊኖር ይችላል። አይ ጲጥፋራ ቤት ገብቶና እናቃለን እኮ ባክ ተው ይልል ይችላል። ምንም ነገር ምን ይላል መጽሐፍ ቅዱስ ዘፍጥረት ላይ ዳቻ አንባሽ ስታነቡ ረሳው ይላል። ግን እግዚአብሔር ተባረከ ይሁን። ተረስቶ ግን አልቀረም። የእግዚአብሔር ታይም ላይ ግን ምን አደረገ ማለት ነው ድሪሙን ማስፈጸሚያ አሜን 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 የተረሳው ነገር ዛሬ እግዚአብሔር አገልጋዮችም የተረሳ ይመስላችሁ ነገር ካለ እግዚአብሔር አምላክ በጊዜው ድሪማችሁን የሚፈጸምበት ራያችሁ የሚፈጸምበትን ታይም እየሰራ ፕሮሰስ ያደረገው ስለሆነ ክብር ለንጉስ ይሁን ዛሬ በዚህ ቃል እህቶቼ ወንድሞቼ ልትበረታቱ ይገባል ዮሴፍ እንደዛ ነው የሆነው በነገራችን ላይ ዛሬ ነግራችኋለሁ ዛሬ በቃ ትክሻችሁ ሰፍቶ ስለምትወጡ ነፃውናችሁ ተወጣላችሁ የሚገፋችሁ ሰዎች ተባርካላችሁ ዛሬ አሜን ትላላችሁ እኔ ይቅርታ አድርጉልኝና ዮሴፍ ወንድሞቹ ገፉት እንደው እግዚአብሔር ምረት ያርግላችሁ እንላል ይቅርታ አድርጉልኝ ከናን ውስጥ ነው ተወለደው ከናን ውስጥ ነው የነበሩት ሲነገርኮ ያ ህልም ያየ ሁልምኮ ከናኑ ምንም መንግስት የለም ከናን ምንም ህዝብ የለም ሊሆን የተገባው የት ነው ማለት ግብጽ ነው ታዲያ በግብጽ በምን መንገድ ይሄድ ፈርዖን መጥቶ ይሰደው እንዴ በምንም ታምር ሊሆን አይችል ስለዚህ ምንድነው የተደረገው ማለት ነው ወንድሞቹ ጉድጓዱስ ታቃላችሁ አይደለ እዛ ጋ ጣሉት እግዚአብሔር ይባርካቸው እሱም ገባው ለመልካም ነው አለ ክብር ለኢየሱስ ይሁን ዛሬ ሰዎች ገፋችሁ ማለት ክብር ለኢየሱስ ይሁን አሜን በውስጣችሁ ያለው ነገር ነጥሮ እንዲወጣ ወይም ደግሞ ወደ ዴስቲኔሽኑ እየገፋችሁ ስለሆነ ክብር ለንጉስ ይሁን እሰይ እንኳን ገፋህ አይበሉት ሃሌሉያ ክብር ለኢየሱስ ይሁን አሜን ትላላችሁ እኔ አሁን ወንድሞቹን ዮሴፍን ወንድሞች በክፉ ነገር አላንሳቸው ይቅርታ አርጉልኝና እግዚአብሔር ይባርካቸው ነው ማለት አሜን እስቲ አንድ ሶስት እህቶች ብድግ ብትሉ እህቶች እንደ ፈለኩ ዛሬ ብድግ ብትሉ በቃ ምንም ነገር አለ ወይ ሁለት ሶስት ሰው ፈልጋለሁ ቶሎ ሶስት ሰው እህቶችን ነው የምፈልገው አንዴ እዚህ ለምትመጡ የምትፈልጉት ቶሎ ነው መጨረሰው ቶሎ ሶስት እህቶች እናንተ ጎበዞች ናችሁ ጌታ ይባርክሽ ከጋልጋሪ መጣኩ እንደዚህ ስታረግ እናንተ ምትቀልዳላችሁ እንዴ ሞንትሪያል ምን ነው በፍሬንች መናገር የለብኝም እሺ እሺ ወንድም ዮሴፍ መስፍና ምንም ችግር የለው እሺ እዛ ፈቀቅ ብለ ተቆማል ጌታ ይባርክ እዛ ጋ አንድ ሰው ፈልጋለሁ አንድ ሌላ ሰው
ጌታ ይባርክ ቀጸላ። እንደዚህ የተባረኩ የእግዚአብሔር ሰዎች ናቸው። እግዚአብሔር ይባርካቸው። ግን እንደዚህ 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 ብትቆምልኝ ትንሽ ዲስታንስ ራቀበት ነው። ዮሴፍ ጌታ ይባርክ። ዮሴፍ የተወለደው ከዚህ ነው። የሰማችሁ ነው? ድሪም ያየው ከዚህ ነው። ሁሉ ነገር የተነገረው ከዚህ ነው። አባቱ ያለው ከዚህ ነው። የሰማችሁ ነው? ንግስና ያለው እዚህ አይደለም። ንግስና ያለው እዛ ጋ ነው። በምን ታምር ይሆናል? እግዚአብሔር እኮ የሚደረገውን ዛሬ እኮ ተከሻችን ሰፋቢን እኔ ልንገራችሁ። አንዳንድ የሚመጡ ነገሮች የሚነካኩን ነገሮች ጌታ መስክሬ ነው ጠንካራ አድርገው ነው የሚያወጡ። አሜን ትላላችሁ? ሲነካኩን በቃላን እኔ አንዳንድ ጊዜ ላችኋለሁ አንዳንድ መሪዎች ጋራ ምንድነው አይ በቃ አላደ ኦቨርታይም አጸልዩን ላለሁ ሃሌሉያ ሼፕራ ፓላዲ አሜን ሃሌሉያ ኦቨርታይም ነው የሚያሰሚያ ታስባለ አምሮ ሻርፕ ይሆናል አገልግሎት ስትሆን በቃላ አይደለ እንዴት መጣ የት በስ በመንፈሳው ዓለም ትገባና ምን ታደርጋለህ ማለት ነው ግብ ለግብ ትያዘዋለህ ማለት ነው ክፉ መናፍስቱን ከአየሩ ላይ ታስወግዳለህ ማለት ነው እንደውም እንደ ኤልሳ እኔ ሳላውቀው እንዴት መጣ ብለ ምን ታደርጋለህ ማለት በከተማ ላይ ያሉ መናፍስቶችን ታስወጣለህ ስለዚህ መነካካት ጤናማ ነው እያንዳንዱ ችግር እዛው አታችመንት ምን አለው ማለት ብለሲንግ አለው በረከት ተፍቶ መውጣት አለበት አሜን ትላላችሁ ከዚህ የተወለደው ይሄዚህ ያደገው እዛ ከሆነ ዴስቲኔሽኑ ምንድነው መሆን ያለበት ማለት ነው አንድ ሰው መግፋት አለበት ማለት ነው አንቺ የተባረክሽ እህት ነሽ ስለዚህ አንቺ እንደ ወንድሞች ቤቶች ሴት ያደረ ሴት ይፈልኩት ለዛ ነው ምንም እንዳይመሳሰልባችሁ ማለት ነው አሁን አንቺ ተገፊና ወንድማችን ዮሴፍ ይመስላል ጥላቻ እንጂ ዴስቲኔሽን ህዛ ስለሆነ እንደዚህ ነው ማየው እየሰማችሁ አንዳንድ ሰዎች እኮ በጣም ሰላማዊ ሰዎች ናቸው ጥሩ ሰዎች ናቸው ደግ ናቸው ምን እንደሚነካቸው አታውቁ ወፈፌና ይሆናሉ ወፈፌው ማለት በቃ ደርሶ አብሾ የጠጠመለ አብሾ አሁን እንግዲህ ግሪክኛ እየተናገርኩ ስለሆነ አስተርጓሚ ያስፈልጋል ማለት ነው ወፈፌ ማለት ዝም ብሎ ደህና የነበረው ሰውዬ ዝም ብሎ ልውጥ ይላል ማለት በገ የነበረው አንበሳ ሲሆንባችሁ ምን ታደርጋለህ እንዴ በኢየሱስ ስም ሰውዬ ጥሩ አልነበረ ተላላችሁ ግን በጣም የሚገርመው ነገር ግን እናንተ እንድትነቁ ነው የሚያደርጋችሁ እግዚአብሔር ይመስገን አሁን አንዳንድ ጊዜ የምንከስረው መቼ እንደሆነ ታውቃላችሁ ወፈፌ ከሆነው ሰውዬው ጋር እኛም ወፈፌ እንሆናለን አለቀ በቃ አውቶ በቃ ሰይጣን የሚፈልገው ደግሞ ወፈፌ ከሆነ ሰውዬ ጋር ወፈፌ እንድትሆንለት ነው ከመንገድ ነው የሚያስወጣ አንተ ያኔ ወፈፌ ሲሆንልህ ወፈፌ ሳይሆን ሃሌሉያ ፕሮንዳሲያ አገልጋይ በቃ አለ አይደለ በቃ ተተዋለ ስለዚህ ዮሴፍ ምን አደረገ በእነዚህ አማካኝነት ጲጢፋራ ቤት ገባ ጲጢፋራ ቤት ደግሞ አገር ሰላም ነው ብሎ እግዚአብሔር የተባረከ ይሁን እግዚአብሔር ግን ከሱ ጋራ ነበር ጲጢፋራ ቤት አገር ሰላም ነው ብሎ በቃ ሰይ ከዚህ ዓለም እንደውም ያቺ የመጨረሻው ዓለም መስሎት በጣም ደስ ብሎ እግዚአብሔርን ያመሰገነ ሳለ እዚህ ደግሞ አንዷ ሰትዮ እግዚአብሔር ይባርካትና አራሜን አሜን እናንተ እኮ እየገሰጻችሁ ነው እኮ አሁን መንገድ ላይ ያላችሁ ዴስቲኔሽናችሁ ላይ ያልተንቀሳቀሳችሁ እየገሰጠ በኢየሱስ ክርስቶስ ስም አልንቀሳቀስም ዝም ብለህ ገፋ ገፋ ያድርግ እኔ በህይወት ያየሁት ነው መነግራችሁ በጣም አጭር ላድርግና ሱዳን ውስጥ የሆነ መካኒክ ሰራ ነበርና በጣም ደግሜ እናገራለሁ ይሄን ነገር አንድ አብዱርማን የሚባል የፎርማናችን በቃ ሊዳ አንዳችን ጆፕ የሚሰጠን መናብን ያሰራን ገና ከሩቁ ሳይ አይወደኝም ለምን ለማይወደኝ እኔ አላቀም አሁን ሲገባይ ግን አልካይዳ መንፈስ ነው ያለው እኔ ጌታ መንፈስ ነው ያለው እኔ ምንም ነገር አላ አሁን ሲገባይ ማለት ነው አይወደኝም ጌታ መስከረ ነው ገና ስመጣ ከሩቅ ሳይ በስሜ አይጠራኝም ጌታ መስከረ ነው መንግስቱ ይለኛል መንግስቱ ኃይለ ማርያም ማለት እኮ በጣም ነው የሚያናደኝ በጣም ስለምናደድ ይሄን ሰውዬ ባላ ምርጫ ደግሞ የለኝም እሱ ስለሆነ ፎርማናችን የጆፕ እንትኑን የሚሰጠን እሱ ነው በቃ አንድ አመት ከስምንት ወር ነው ምናምን በቃ አንድ አመት ከምናምን በቃ አብረን የሰራሁት ማለት ነው ይሄ ኢንጂን ቲናፕ ምናምን ባለ ከዛ በኋላ የሆነ ፍላይት ሊወጣልኝ ሲል ነቃው ከቤቴ ተነስቼ ሲሄድ መንገዱ ሁሉ በአውቶቡስ በትራንስፖርቴሽን ሲሄድ እየገሰጽኩ ነው በጌታ በኢየሱስ ክርስቶስም የአብዱርማን መንፈስ የእስልምና መንፈስ ይፍስበታል እንዴ እየጸለይኩ በሄድኩ ቀን ይብስበታል መንግስቱ መጣው ይለኛል በኢየሱስ ክርስቶስ በቃ እንደዛ እየተዳረኩ የሆነ ፍላይት ሊወጣልኝ ሲል ግን ምን አልኩኝ አሁን ፍላይትን በወጣ ከጓደኞቼ ጋር ቆይቼ ሄዳለሁና መዝናናት አለብኝ አልኩኝ ከዛ በኋላ መንግስቱ አለኝ አላለኝ እኔ ምን ቸገረኝ ከዛ ቤት ተነስቼ እስከ መካኒክ እንትኑ እስከሄድ ድረስ አቡሌላ ኢንጂነሪንግ የሚባል ነበር ሱዳንና እንደውም ኤምባሲዎች ነበር ምን ሰራ መኪና ከዛ በኋላ ተዝናነች በቃ ኮራብዬ ምናምን አልገሰጸው ምናምን ምን እንዳለ ታቃላችሁ ይሄ ወርክ ፐርሚት የሚባላል ለሚታደስ እኔ ባይታደስም ችግር የለኝም ፍላይት እየተጠባበኩ ነው ወርክ ፐርሚት አይታደስለት ማለት መጣበት በቃ እኔ መገሰጽ ሳቆም አብዱርማን የሆነ ነገር ሆነ በቃ አውሬ የሆነ የባስ ከዛ በኋላ እሱ ጋር መስራት አልችልም ማለት ከዛ ጀርመናዊ ደግሞ ሱፐርቫይዘራችን ጀርመናዊ ነው ማናጀሩ ደግሞ ግብጻዊ ነው ሁሉ ግዜ በውስጥ መስታወት ያለው ነገር ነው ይመለከታሉ ሁሉ ግዜ ያያሉ
እንዴት እንደምሰራ ያሉ ከዛ በኋላ ለማናጀሩ ሄደና ወርክ ፐርሚት አይታደስም በኔ ዲፓርትመንት እንደው ማይሰራም አለ። ጀርመናው እየሰማ ለምን ነው ማይሰራው መናምን እንደው ለይቶ ያቅም ጀርመና እሱ እኔ ብቻ ነኝ ደሞ ይነበር እሱ ኢትዮጵያና ኤርትራ ለይቶ ያቅም እሱ ኤርትራዊ ስለሆነ ነው እንዴ እንጂ በጣም ኩበሰራተኛ ነው አለ። አንድ ቀን አናግሮኛ ያቅም ጀርመናው ከዛ በኋላ ኦኬ ተባልና ምን እንደሆነ ታቃላችሁ እንዴ እኮ አንድ አንድ ግዜ እኮ ቅስቀሳኩ በጣም ጥሩ ነው እግዚአብሔር የተባረከው። ከዛ በኋላ እኔ ዲፓርትመንት አይሰራ ማለት በጣም ጥሩ አለ። ኦቨርኦል ኢንጂን የሚባል ነገር አለ ቁጭ ብላችሁ ይሄ ሲሊንደሩ ላይ ዝም ብላችሁ ኦይል ቁጭ አድርጋችሁ ቁጭ ብላችሁ ምትሉበት ሰዎች በሲነሪቲ የሚሄዱበት ሰዎች በዘመድ የሚሄዱበት ዲፓርትመንት ወስደ ቁጭ አደረጉኝ። ከዛ በኋላ እንደዚህ ቁጭ ብላችሁ ነው መስሩና ከወንበር አንድ ቀን የሆነ ፓርት ሊወስድ መጣና ደነገጠ። መንግስቱ ምን ታረጋለ አለ። አሁን ምርጫ ያለው መዛ ቁጭ ብዬ ነው መስራው ደግሞ መዛ ቁ አስቸጋሪ ስራ መንግስቱ ምን ታረጋ እዚህ ተቀይረ እየሰራው ነው አልኩት። ሌላቸው የፈለኩት ምንድነው የሆነ እንቅስቀሳ ሲመጣ እባካችሁ ከእግዚአብሔር ጋር አገናኙት። እግዚአብሔር ወደ ተሻለው ነው የሚገፋችሁ ወደ ተሻለ ይገፋችኋል። ጲጢፋራ ቤት እዚህ ጋር ደረሰ። ሰትዩዋ እግዚአብሔር ይባርካት። እዚህ ጋር ወይን ቤት እንደውም የለበስከው ልብስ የግብጽን የሚሊተሪ እንትን ይመስላል በጣም ይገረነ ወታደሮቹ እንደዚህ አሁን እዚህ ቤት እስር ቤት ላይ አለ ማለት ነው ሰውዬ እየሰማችሁ ነው። እዚህ ጋር የሆነውን ነገር ተመልከቱ። የሆነ ህልም የተፈታላቸው ቤተ መንግስት ውስጥ የነበሩ ሰዎች ነበሩ። ከዛ ህልሙ ተፈታላቸው። አንደኛው ቀን ነው አንደኛው ሞተ። እንዳትረሳኝ አንተ ግን ወደ ቦታ እንደምትመለስ እርግጠኛ ነኝ እንዳትረሳኝ ብሎ ነገረው። ሰውዬው ታቃለ ኬኩን ቆረሰና የምን እስረኛ ነው ሲዘል ከረም እግዚአብሔር ምረት ያርግለት እንኳን ረሳው አራሜን እንኳን ረሳው ሰው እንኳን ረሳ ስፖንሰር አርግሻ መተሽናል ስራስ ገብተሻት ሊሆን ይችላል እንዴ ምንም ሁለታ ምን እኔ አንድ አንድ ሰው እግዚአብሔር ምረት ያርግላችሁ እንጂ እጀ አመድ አፋሽ ነው የምን አመድ ነው ትቀልዳል የምን አመድ ነው ደግሞ ብሎ ነገር የለም በቃ ሰው አይወጣልኝ እንኳንም አልወጣልሽ እግዚአብሔር አረ እግዚአብሔር እንኳንም አልወጣልሽ እግዚአብሔር ሲፈልግ የሚሰራበትን መንገድ ነገሩን ከእግዚአብሔር ጋር አገናኘው ረሳው ይላል መጽሐፍ ቅዱስ እንደ ሰው ቆም ባይረሳው ጥሩ ነበር። ከዛ በኋላ ግን እግዚአብሔር አምላክ ታማኝ አምላክ ስለሆነ ዴስቲኔሽኑ ላይ እዚህ ላይ እስር ቤት እንዳለ ቅስቀሳ ተደረገ። በንጉሱ ህልም ታየ። ከዛ በኋላ ህልም ይፈታ ጠፋ። የግብጽ ጸንቋዮች የግብጽ አስማተኞች ምንም ሊያደርጉት የማይችል ነገር ተፈጠረ። ስለዚህ የሆነው ነገር ምንድነው? ሰውየው ትዝ አለው። አይ ታይሙ ሲደርስ አለው እግዚአብሔር መላ አለው መላ መላ ይላል አንድ መዝሙር ዘፈን አይደለም አዳምጥኛል አለው መላ አለ የማረከ ዘፈን እንሰላችሁና አንድ አንዱ ዘፈን እናንተኑ ብዙ የደ ስለሚያዳምጥ ነው። ስለዚህ እግዚአብሔር አይ ቲንክ ይሄ ነገር ዘፈን ነው ማለት ነው አለው አንድ መዝሙር። ስለዚህ ያ ለማንኛውም መውጫ አለው ማለት ነው ምንም ችግር ስለዚህ እዚህ ቦታ ላይ ሲደርስ የሆነው ነገር ምንድነው? እግዚአብሔር የተባረከው ነው። ህልሙን ትዛለው። ስለዚህ ባስቸኳይ እግዚአብሔር የተባረከው ነው። ባስቸኳይ ስለዚህ የተረሳው አጎናች ያለውን የተረሳው ነገር በሙሉ ያልታሰበው ለሆነ ታይም ታስቦ ነው አንተ የምትደርስበት ላይ ማይ ቆይቷል ባሉት ክብር ለኢየሱስ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። አሜን አሜን። ጌታ ይባርካችሁ። እሄ ሁለተኛው ነጥብ ነው። ሶስተኛው በጣም ነው ዛሬ ሶስተኛው የተረሳው በችግር ቀን ትሾም ዘንድ ነው። አሜን አሜን አሜን። የተረሳው ሶስተኛው ነጥብ ምንድነው? በችግር ቀን በመከራ ቀን ወዮ ጠፋ በመትልበት ቀን ያ የተረሳው መዝገብ ይመዘዛል። ክብር ለኢየሱስ። መጽሐፍ አስቴር ምዕራፍ 6 ላይ በጣም ደስ ይለኛል። አንድ ደግሞ የተረሳ ነገር ነበር። መርዶክዮስ የሚባል የአስቴር አማ ምንድነው አጎት ታስተውታላችሁ አይደል? የሆነ ነገር መፈንቅለ መንግስት ተደርጎ ምናምን ምናምን እኔ በጣም ይገርማኛ መፈንቅለ መንግስት ተደርጎ እዛ በኋላ መፈንቅለ መንግስቱን ያከሸፈነው ተብሎ የሆነ ነገር ቢቀር ንጉሱ ምናልባት ያንድ አውራጃ አስተዳደር ሊያደርገው ይችላል። የሰማችሁ ነው። ግን ምንም ሳይደረግለት በቃ አለ አይደል እንደ ነገሩ ምናምን። አሁን ብዙ ሰዎች በቤተክርስቲያን በሉት በቤት በሉት በጓዳ በሉት እንደዚህ ሲሆንላችሁ አራሜን እንኳንም ተሸፈነ በሉ። ታይም አለ የሚወጣበት። እኔ እርግጠኛ ሆኜ ነግራችኋለሁ ታይም አለ የሚወጣበት። ብቻ እናንተ ታማኝ ሁኑ። መጽሐፍ ቅዱስ ሲነግረን ምዕራፍ 6 ላይ በጣም ይገርማል። በተለይ መርዶክዮስ ላይ ሄዳችሁ ታነቡ። የመርዶክዮስ ጥያቄ በወቅቱና በሰዓቱ ዛሬ በዛ ሁኔታ ያላችሁ ሰዎች ካላችሁ እግዚአብሔር በቤታችሁ መጥቷል። እግዚአብሔር ጓዳችሁ መጥቷል። የመርዶክዮስ ጥያቄ ህይወት በመድር ላይ መኖር ዘር በመድር ላይ መቀጠል
የአይሁድ ዘር መቀጠል ጥያቄ ብቻ ነው የመሾም አይደለም ግን መጽሐፍ ቅዱስ እንደሚነግረን እግዚአብሔር የተባረከን ንጉሱ እንቅልፍ ይላል እግዚአብሔር የተባረከን ንጉሱ እንቅልፍ አጣ ያን ሌሊት ስለዚህ አላለለ በቃል አይደለም ምናልባት ሳሎን ቤት ሲቀያየር ምናምን ሲል አድሮ ይሆን ሊሆን ይችላል ግን መጨረሻ አካባቢ ግን እስቲ ወደ መዝገብ እንሂድና እንመርምር ሲል ያ መዝገብ ሲገለበጥ መፈንቅለ መንግስት ተደርጎ ኩዴታውን ያከሸፈ ሰው ተገኘና ለዚህ ሰው ምን ተደረገ አይተ መርዶክዮስ መሆኑን እንኳን አያውቅም መዝገቡ ሊስት ግን ተጽፎ ነበር ማለት ለዚህ ሰው የተደረገለት ነገር ምንድነው ሲባል ምንም ነገር አልተደረገም ታሪኩን በጣም ታቃላችሁ በነመርዶክዮስና በዘራቸው ላይ እየተነጻጸረ የነበረውን የክፉ አሰራር ታስታውሳላችሁ ግን በዛን ወቅት ላይ ግን እግዚአብሔር የተባረከውን ሐማ መርዶክዮስን ለማሰቀል የሆነ ነገር አድርጎ በእስራኤል ላይ በጠቅላላ የዘር ጭፍጨፋ ታውጆባቸው ይያለ እዛ ጋር እግዚአብሔር ደግሞ ታማኝ አምላክ ስለሆነ በወቅቱና በሰዓቱ የተረሳ ነገር ግን በጊዜውና በሰዓቱ ግን ለሹመት የሚሆን ነገር እግዚአብሔር የተባረከውን አሁን ማሳሰብ ያልቀረበም መርዶክዮስም ትዛላለው አረባካችሁ ምረት ይደረግልን ለዘራችን እኔ እኮ ይሄ መንግስት እንዲጸና እኮ ይሆን አድርጋለሁ አላለም ግን እግዚአብሔር አምላክ ይረሳዘን ሰው አይደለም ስለዚህ እግዚአብሔር ተባረከውን ታሪክህንና አሜን ደስቲኔሽንህን ይፈጽምበት ዘንድ ማን ረስቶታል መዝገብ ቤቱ ረስቶታል እግዚአብሔር አምላክ ዘንድ ግን አልተረሳም የሚሆን ነገር አለ ዛሬ ምሽት ክብር ለኢየሱስ ይሁን አሜን ብዙ የተረሳ ነገር አለ ዛሬ ግን በህይወቴ ጌታ የማይረሳው ጌታ ነገርን በህይወቴ ይሰራል እግዚአብሔር የተባረከ ይሁን አራሜን አሜን ሌላው ሶስት ስንተኛ አላልኳችሁ አራተኛ የተረሳው በእግዚአብሔር ዘንድ ያለህን ማንነት ታውቅ ዘንድ አንዳንድ ነገሮች ተረስተዋል አንዳንድ ነገሮች የሚረሱት ወደ ትክክለኛ ማንነታችን እንገባ ዘንድ ይረሳሉ አናን እግዚአብሔር ዝም ብለን አለን ባክስት ልጅ ባጎት ልጅ ጠጋጠጋ በዘመድ ምናምን ስንል በቃ እነሱ ደግሞ ርስት ሲያረጉን ወደ ዋነኛው መግባት ወደሚገባን ነገር እንድንገባ ይረሳል ዳ መዝሙረ ዳዊት ምዕራፍ 27 ቁጥር 10 ላይ እግዚአብሔር ቃል እንደዚህ ይላል እናትና አባቴ ተውኝ ብቻ ሳይሆን ረሱኝ ወይም ተውኝ ዳዊት አንደኛ ሳሙኤል ምዕራፍ 16 ላይ ይሄን ታሪክ ይዳችሁ ታነቡ አባቱ በእውነትም ረስቶታል ወይም ትቶታል ሰባት ልጆችን በየተራ ልጆችን አምጣን የተባለ እንጂ ትልልቅ ልጆች አምጣል አይደለም ያለው ሳሙኤል ነብዩ ልጆችን አምጣን ያለው ስለዚህ ትንሽ ልጅ ተዋል ተባለ ስለዚህ ዳዊት መዝሙረ ዳዊት 27 ላይ ቁጥር 10 ላይ እናትና አባቴ ትተውኛል አለ እግዚአብሔር አምላክ ግን አልተወኝም አባት ሆነኝ አሜን አሜን ዛሬ የምንታመንበት ነገር ሁሉ ቢተውን ወደ ትክክለኛ ማንነታችን ሊያስጠጉን ነው ክብር ለኢየሱስ ይሁን ስለዚህ ዛ ቦታ ላይ ተረስቷል በትክክልም ሰባቱ ልጆች ካለፉ በኋላ ሌላ ልጅ የለም እንዴ ስለዚህ ዳዊት ያን ቦታ የሚናገረው እንደዛ ነው ትተውኛል እናትና አባቴ ትተውኛል ረስተውኛል አንተ ግን አባቱ ነኝ ዛሬ ወንድሜና እህቴ ነገር ሁሉ ቢረሳ ወደ ትክክለኛ ማንነት ወደ ተፈጠርክበት ማንነት ሊያስገባ እግዚአብሔር ስለፈለገ ነው እንኳንም ተረሳ እሱ እግዚአብሔር የተባረከ ይሁን አባት ሆኖ ክብር ለኢየሱስ ይሁን አሜን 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 አምስተኛ ተሎ ልበል አምስተኛ እግዚአብሔር ስም ብሩክ ይለ ዘላለም በእግዚአብሔር ሌላው አምስተኛ ያስቅህ ዘንድ ወይም ደግሞ አንድ ላይ አድርጌ 5-6 ነጥቦችን በአንድ ላይ ልበል ያስቅህ ዘንድ ለምድርና ለሀገር ለውጥ ይመጣ ዘንድ ኢቭን የጸሎት ርሳችን እንኳን የተረሳ እስኪመስለን ድረስ በቃ ላደ ቱሌት የሚመስለን ጊዜ አለ ነገር ግን ዛሬ ነግርሃለሁ በእግዚአብሔር ቤት በእግዚአብሔር ዘንድ ግን የተረሳ ነገር የለም አሜን አሜን ታስተውሳላችሁ መጽሐፍ ቅዱሳችን ሁለት መካን የነበሩ ሰዎች አብርሃምና ሳራ ታስተውሳላችሁ አይደለም ዘፍጥረት 17:17 ላይ መጽሐፍ ቅዱስ ሳራ ብቻ አይደለም ሳቀች የሚለው ሳራ የሳቀችው አብርሃም ከሳቀ በኋላ ሚገርም ነገር ነው 17:17 ላይ ዘፍጥረት አብርሃምም ምን አለ ይላል መጽሐፍ ቅዱስ ሳቀ የመቶ አመት እንዴ ሊሆን ይችላል ታስተውሳላችሁ ወዛ በፊት የነበረውን ክርክት ታስተውሳላችሁ ሳሙኤል ይባረክ ይላል ዛሬ እኔ ነግርሃለሁ የሚያስቅ ነገር የማይሆን ነገር ያሳቅ እኮ የምን ሳቅም አይደለም እንዴ ሊሆን ይችላል የሚባል ነገር ዛሬ እግዚአብሔር አምላክህ የማይረሳ አምላክ
የተናገረውን የሚፈጽም አምላክ የአብርሃም አምላክ የሳራ አምላክ ይሄንን ዛሬ ያደርጋል በዚህ ምሽት ይሄንን ያደርጋል እግዚአብሔር ይባረክ ሉቃስ ምዕራፍ 1 ላይ ዘካርያስና ካህኑ ሊቀ ካህኑ ዘካርያስና ኤልሳቤጥ ይሄን ብዬ ጨርሳለሁ በጣም በጣም ጸልየው ከዛ በኋላ ግን ፋይል ዘግተው የተው ይመስለኛል ምክንያቱም አለበለዚያ ይከራከርም ነበር አለበለዚያ መልአኩ ማላደል ላይ ሂዶ ሳይሆን እንዴ ያው የተናገርኩት ነገር እስኪፈጸም ድረስ ዲዳ ይሆናል የተባለኩ እንዴ ሊሆን ይችላል ዛሬ እኔ ነግራለሁ በእግዚአብሔር ዘንድ ሁሉ ይቻላል በእግዚአብሔር ዘንድ ሁሉ ይቻላል በእግዚአብሔር ዘንድ ሁሉ ይቻላል የእግዚአብሔር ስም ብሩክ ለዘላለም አሜን ክብር ለይ ሁላችንም እንጸልያለን